ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ውድ አድማጮቻችን ከነዚህ መካከል እንደተለመደው የአውሮፓ ዋንጫን የተመለከቱ መረጃዎችን ወደ እናንተ የምናደርስ ይሆናል። ምክንያቱም ሰሞኑን ይጀምራልና የአውሮፓ ዋንጫ ከሱ ጋር የተያዙ በርከት ያሉ መረጃዎች ይወጣሉ። እንደተለመደው እኛም ወደ እናንተ እናደርሳለን። ሌላኛው ደግሞ የዝውውር ጉዳዮችን የምናነሳበት ፕሮግራማችን ነው። ከተለያዩ ትልልቅ ክለቦች ጋር የተያዙ በርከት ያሉ ስሞች አሉ። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች እየተነሱ ነው። እነሱንም በየተራቸው ወደ እናንተ ማድረሳችንን ዛሬ እንቀጥላለን። ከዛ በተጨማሪ በፕሮግራማችን መጨረሻ አካባቢ ደግሞ ትላንትና ምሽት ላይ በነበረው የስፖርት የመረጃ ሰዓታችን ላይ ሀሳቦቻችሁን ያካፈላችሁንን ቤተሰቦቻችንን ስም እየጠቀስን ኮሜንታችሁን ወይም ደግሞ ሀሳቦቻችሁን መልሰን ወደ እናንተ የምናደርስበት ፕሮግራምም ዛሬም ይቀጥላል። ለዛሬው ፕሮግራማችን ደግሞ ሀሳቦቻችሁን ልታጋሩን ትችላላችሁ። የተሰማችሁን ሀሳብ ከአውሮፓ ዋንጫ ጋር ሊሆን ይችላል፣ ከዝውውር ዜናዎች ጋር ሊሆን ይችላል፣ በተለይ ከማንቸስተር ዩናይትድ ደጋፊዎች ጋር በተያዘ ከኤሪክ ቴንሃግ ጋርም በተያዘ ሊሆን ይችላል። ያላችሁን ሀሳብ በሙሉ ልታጋሩን ትችላላችሁ። ኮሜንት ቦክሱ ክፍት ነው፣ ተጠቀሙበት፣ ጻፉልን፣ እኛም መልሰን ወደ እናንተው እናደርሳለን። ቪዲዮአችንን ላይክ እያደረጋችሁ ቻናላችንንም ሰብስክራይብ እያደረጋችሁ አብራችሁን ቆዩ። ለተከታዮቹ ጥቂት ደቂቃዎች አብረን እንቆያለን። በቀጥታ ወደ ዛሬው መረጃችን ነው የምወስዳችሁ። የአውሮፓ ዋንጫ ጉዳዮችን በማነሳሳት እንጀምር። የአውሮፓ ዋንጫ መክፈቻ ጨዋታ ማን ይመራዋል? የፊታችን አርብ የሚጀመረው ተጠባቂው የ2024ቱ የአውሮፓ ዋንጫ ውድድር መክፈቻ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። በጀርመን አስተናጋጅነት ነው የአውሮፓ ዋንጫው የሚደረገውና መክፈቻ ጨዋታውንም የምትጀምረው ጀርመን ናት። ጀርመን ከስኮትላንድ ብሔራዊ ቡድን ጋር የሚያደርጉትን ተጠባቂ ጨዋታ ደግሞ ፈረንሳዊው ዳኛ ክሌመንት ቱርፒን በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። የመክፈቻው ጨዋታ አርብ ምሽት 4 ሰዓት በባየር ሚኒኩ ፉትባል አሬና ስቴዲየም የሚደረግ እንደሆነ ነው እየተገለጸው። በድጋሚ የአውሮፓ ዋንጫን ማንሳት ምኞቴ ነው ብለዋል ክሪስቲያኖ ሮናልዶ። ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ የአውሮፓ ዋንጫን ማሸነፍ እንደሚፈልግ ነው የገለጸው። ለብሔራዊ ቡድን መጫወት እና ደግሞ ጎሎችን ማስቆጠር ልዩ ስሜት አለው። እኔም በዘንድሮ የአውሮፓ ዋንጫ ላይ በሙሉ አቅሜ ተጫውቼ የአውሮፓ ዋንጫን በድጋሚ ማሸነፍ እፈልጋለሁ ሲል የተናገረው። በአንጻሩ የፖርቱጋል ብሔራዊ ቡድን አሰልጣኝ የሆኑት ሮቤርቶ ማርቲኔስ ለክሪስቲያኖ ሮናልዶ ሲናገሩ፣ ክሪስቲያኖ የሚገርመኝ ሁልጊዜ እድሜውን መሟገቱ ነው። እሱ ለእያንዳንዱ ነገር ሁልጊዜም አዲስ ነው። ከልምምድ በኋላ እኔና የአሰልጣኝ ስታፍ አባላቱ እሱ ሁሉንም ነገር ያሳካ ተጫዋች መሆኑ ያስገርመናል። እሱ የማሸነፍ አባዜ፣ ምርጥ የመሆን አባዜ የተጠናወተው ተጫዋች ነው። የአሁኑ ትውልድ ከሱ ብዙ መማር ያለባቸው ነገሮች እንዳለው ለመግለጽ እፈልጋለሁ ብሏል ሮቤርቶ ማርቲኔስ። ፖርቱጋል ብሔራዊ ቡድን ዘንድሮ በአውሮፓ ዋንጫ ላይ እጅጉን ከሚጠበቁ ብሔራዊ ቡድኖች መካከል ናቸው። እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔን፣ ሌሎቹን ማንሳት እንችላለን። ነገር ግን የፖርቱጋል ብሔራዊ ቡድንም በዘንድሮ የአውሮፓ ዋንጫ ላይ እጅጉን ከሚጠበቁ ብሔራዊ ቡድኖች መካከል ናቸው። በርከት ያሉ ከዋክብት በተለያዩ ክለቦች ራሳቸውን በትክክል ያሳዩ በበርካታ የአውሮፓ ታላላቅ ክለቦች በደንብ የሚፈለጉ አይነት ከዋክብትን የያዘ ቡድን ነው። አሰልጣኝ ሮቤርቶ ማርቲኔዝ ደግሞ ይህንን ቡድን ይዞ ወደ ቀጣዩ ነገር ወይም ደግሞ ወደ ዋንጫው ማሻገርም እንደሚጠበቅበት በርካቶች ያነሳሉ። ምክንያቱም ስብስቡ አሁን ካለው ጥራት አንጻር ከዚህ በፊት ፖርቱጋል ተመልክተው የማታውቀውን ያክል ጥሩ የሚባል ስብስብን ይዛለች። በእርግጥ ሌሎችም ከዋክብት የተሞሉባቸው ብሔራዊ ቡድኖች አሉ። እነ እንግሊዝ፣ እነ ፈረንሳይ እንዲሁ በርከት ያሉ ከዋክብቶች ያሉባቸው ቡድኖች ናቸው እና ፖርቱጋል በዚህ ውድድር ላይ እጅጉን ከሚጠበቁ ቡድኖች መካከል አንዱ ነው። ሌላኛው የፈረንሳይ ብሔራዊ ቡድኑ አምበል ኬሊያን ምባፔም ሀሳቡን ይሰጣል። በውድድሩ አሻሬን ማስቀመጥ እፈልጋለሁ ብሏል። የፈረንሳይ ብሔራዊ ቡድን አምበል ኬሊያን ምባፔ ቡድናቸው በቀጣዩ የአውሮፓ ዋንጫ ውድድር ታሪክ ለመጻፍ ጀርመን መድረሱን ነው በሰጡ አስተያየት ላይ ተናገረው። በአውሮፓ ዋንጫው አሻሬን ሜዳ ላይ ማስቀመጥ እፈልጋለሁ የሚለው ኬሊያን ምባፔ ታሪክ ለመጻፍ ጀርመን ደርሰናል፣ ምን ማድረግ እንዳለብን እናውቃለን፣ ለውድድሩም
ዝግጁ ነን በማለትም ነው የተደመጠው። ኦስትሪያንም ማቅለለን መመልከት የለብንም ብሏል። የፈረንሳይ ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው ዳዮት ኦፕካሚካኖ ነው ይህንን ሀሳብ የሰጠው። ቡድናቸው ከኦስትሪያ ጋር በሚያደርገው ጨዋታ አስቸጋሪ እንደሚሆን አውቆ እንዲዘጋጅም አሳስበዋል። ዳዮት ኦፕካሚካኖ በንግግሩም ኦስትሪያ ቀላል የሚባል ቡድን አይደለም፣ በሜዳው ላይ ሁሉንም የሚሰጥ ቡድን ነው። እንደዛ ካለ በኋላም ባለፉት 7 ጨዋታዎች አልተሸነፉም፣ አስቸጋሪ ጨዋታ መጠበቅ ግዴታችን ነው ብሏል። ፈረንሳይ የአውሮፓ ዋንጫ የመጀመሪያ ጨዋታዋን ከኦስትሪያ ብሔራዊ ቡድን ጋር ሰኞ ምሽት 4 ሰዓት ላይ ነው የምታደርገው። ኢምባፔ የዓለም ሻምፒዮኖቹን አላካተተም ያለው ደግሞ ሊዮኔል ሜሲ ነው። በተለይም ኢምባፔ የውድድሩ የአውሮፓ ዋንጫ ውድድሩ ሊጀምር አካባቢ በተለይም የሰጠውን ሀሳብ እናስታውሳለን። በእርግጥ ውድድሩ አሁንም አልጀመረም፣ ነገር ግን ከሳምንታት በፊት የሰጠውን ሀሳብ እናስታውሳለን። የአውሮፓ ዋንጫ ከዓለም ዋንጫም ይበልጣል ወይም ደግሞ ፉክክሩ ከዛም ይበልጣል የሚል አይነት ሀሳቡን ነበር የሰጠው። አርጀንቲናዊው የ8 ጊዜ ባሎንዶር አሸናፊው ሊዮኔል ሜሲ ፈረንሳዊው ተጫዋች ኬሊያን ምባፔ በዓለም ዋንጫ ውድድር ዙሪያ የሰጠው አስቴት ትክክል አለመሆኑን የተናገረው ፈረንሳዊው ተጫዋች ኬሊያን ምባፔ በቅርቡ በሰጠው አስቴት የአውሮፓ ዋንጫ ውድድር ከዓለም ዋንጫ ይልቅ ከባድ መሆኑን ተናግሮ ነበር። ስለ ኬሊያን ምባፔ ንግግር አስቴት የሰጠው ሊዮኔል ሜሲ አውሮፓ ዋንጫ ጥሩ ውድድር ነው፣ ነገር ግን በሁሉም ራሱ የሚጫወትበትን ነው ከፍ የሚያደርገው ሲልም ነው ሜሲ የተናገረው። ኢምባፔ አውሮፓ ዋንጫ የበለጠ ከባድ ነው ብለው ሲናገር በርካታ የዓለም ሻምፒዮን የደቡብ አሜሪካ ሀገራትን አስወጥቶ ነው፣ ምርጥ ቡድኖች ያሉትም በዓለም ዋንጫ ነው። ሁሉም የዓለም ሻምፒዮን ሀገራት የሚገኙት እዛ ነው። ሁሉም ሰው ዓለም ዋንጫን ማሸነፍ የሚፈልገውም ለዚህ ነው ሲል ነው ሊዮኔል ሜሲ የተደመጠው። ሊዮኔል ሜሲ አያይዞም አንድ ጉዳይን አንስቷል። መጨረሻ ሰዓት እየደረሰ መሆኑን አውቋል። አርጀንቲናዊው የፊት መስመር ተጫዋች ሊዮ ሜሲ የአሜሪካው ክለብ ኢንተር ማያሚ ከዚህ በኋላ የመጨረሻው ክለብ እንደሚሆን በሰጠው አስተያየት ላይ ተናግሯል። እግር ኳስን ለመሰናበት ዝግጁ አይደለሁም ያለው ሊዮኔል ሜሲ ሕይወቴን ሁሉ ያሳለፍኩበት ነው፣ መጫወት፣ ልምምድ መስራት ሁልጊዜም የሚወደው ነገር ነው ሲል ተደምጧል። ሜሲ ቀጥሎም መጨረሻ ሰዓት እየደረሰ ስለመሆኑ ሁልጊዜም ፍርሃት አለኝ ያለ ሲሆን ሰዓቱ እየደረሰ መሆኑን አውቃለሁ፣ አሁን ጥሩ ጊዜን እያሳለፍኩ ነው ሲልም ነው የተደመጠው። ነገር ግን እግር ኳስ ማቆሚያ ጊዜያችን ደርሷል የኔ ትውልድ ሲል ሀሳቡን ሰጥቷል ሊዮኔል አንድሪያስ ሜሲ። በእንግሊዝ ጨዋታ አነስተኛ አልኮል ያለው መጠጥ ይቀርባል ተብሏል። የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ መጀመሪያ እሁድ ከሰርቢያ ጋር በሚደረገው ጨዋታ በስቴዲየሙ አነስተኛ የአልኮል መጠጥ ያለው ነገርም እንደሚቀርብላቸው ነው የተገለጸው። በውድድሩ ከሚያደርጉት ጨዋታዎች ሁሉ አነስተኛ የአልኮል መጠጥ ያለው መጠጥም የሚቀርብበት ብቸኛው ጨዋታ እንደሚሆን ተነግሯል። የሚሆነው 40,000 ገደማ የእንግሊዝ ብሔራዊ ቡድን ደጋፊዎች ይታደማሉ ተብሎ በሚጠበቅበት ጨዋታ ከተቃራኒ ደጋፊዎች ጋር አለመግባባት ይፈጠራል በሚል ፍራቻ ነው። ኤምሪሻን ለብሔራዊ ቡድኑ ጥሪ ቀርቦለታል። ከአውሮፓ ዋንጫ መረጃዎቻችን የመጨረሻው የምናደርገው ይህን ነው። የጀርመን ብሔራዊ ቡድን የመሃል ሜዳ ተጫዋች የሆነው አሌክዛንደር ፓቭሎቪች በጉዳት ምክንያት ከቀጣዩ የአውሮፓ ዋንጫ ውድድር ውጪ መሆኑ ይታወቃል። በምትኩም የቦሪሲያ ዶርትመንዱ የመሃል ሜዳ ተጫዋች የሆነው ኤምሪሻን ለጀርመን ብሔራዊ ቡድን ጥሪ ቀርቦለታል። የጀርመን ብሔራዊ ቡድን የውድድሩ መክፈቻ ጨዋታውን አርብ ምሽት 4 ሰዓት ከስኮትላንድ አቻው ጋርም የሚያደርግ ነው የሚሆነው በመክፈቻው መርሃ ግብር። ከአውሮፓ ዋንጫ መረጃዎቻችን ወጣን በልና ውድ አድማጮቻችን፣ አሁን ደግሞ ከክለቦች ጋር የተያዙ በተለይም ከዝውውር ጉዳዮች ጋር የተያዙ በርከት ያሉ ጉዳዮችን እናንሳ። ማንቸስተር ሲቲን በማስቀደም እንጀምር። ፔፕ ጋርዲዮላ የባርሴሎናን ጥያቄ ውድቅ አድርጓል የሚል መረጃ ትናንትና ተመልክተናል። የማንቸስተር ሲቲው አሰልጣኝ ጆሴፍ ፔፕ ጋርዲዮላ የባርሴሎናን ጥያቄ ውድቅ ማድረጉን የተሰማው የቡሃ ሰሜዎቹ አሰልጣኝ የሆነው ፔፕ ጋርዲዮላ የካታላኑ ክለብን ጥያቄ ነው ውድቅ ያደረገው። የካታላኑ ክለብ ባርሴሎና ሃንስ ፍሊክን ከመሾሙ በፊት የመጀመሪያ ጥያቄውን ለፔፕ ጋርዲዮላ ቢያቀርብም ስፔናዊው አሰልጣኝ ግን ጥያቄውን እንዳልተቀበለው ነው የተሰማው። ስኬታማው አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ቤትም ለተጨማሪ ዓመታቶች ይቆያል ተብሎ አይጠበቅም፣ ምክንያቱም ዘንድሮ በ2025 ላይ ኮንትራቱ ይጠናቀቃል። በርካቶቻችሁ እንደምታውቁት በቀጣዩ የክረምት ኮንትራቱ ይጠናቀቃል እና ከዛ በኋላ ከማንቸስተር ሲቲ ጋር ሊቆይ የሚችልበት እድል ጠባብ እንደሆነ ነው በርካቶች እየገለጹ የሚገኙት። በማንቸስተር ሲቲ ያላሳካው ስኬት የለም። የኤፍኤ ካፕ፣ የካራባው፣ የፕሪምየር ሊግን በተከታታይ በርከት ያሉ ዓመታትን አሸንፈዋል። በጣም ሲጠብቁት የነበረው የአውሮፓ ቻምፒየንስ ሊግንም ማሸነፍ ችሏል በማንቸስተር ሲቲ እና ሁሉንም ነገር በማንቸስተር ሲቲ ማሳካቱ ይታወቃል። ጆሴፍ ፔፕ ጋርዲዮላ ኮንትራቱ ቀጣይ ዓመት ሲጠናቀቅም ወደ ሌሎች ክለቦች ሊያመራ እንደሚችል
እየተገለጸ ነው የሚገኘው። እንደውም ሰሞኑን አንዳንድ መረጃዎችን ከተመለከታችሁ እኛም በፕሮግራሞቻችን ላይ አንስተነዋል። ፔፕ ጋርዲዮላ በቀጣዩ ዓመት 2025 ላይ ሲለቁ ዣቪ አሎንዞን ማንቸስተር ሲቲ ለመቅጠር እንቅስቃሴዎችን ማድረግ መጀመሩን የሚጠቁም አይነት መረጃዎች ወጥተዋል እና ፔፕ ጋርዲዮላ ከዚህ ቡድን ጋር የመለየት እድሉ ሰፊ ለመሆኑ ማሳያ ነው ተብሎ በርካቶች እያነሱት ነው። ቸልሲን የተመለከቱ መረጃዎችን እናጋራችሁም። ከቸልሲ ጋር በተያዘ በርከት ያሉ የዝውውር ጉዳዮች ይነሳሉ። ከነዚህ መካከል ግን ቅድሚያ የሚነሳው ጉዳይ የሚካኤል ኦሊሴ ጉዳይ ነው። ሰሞኑን እንዳነሳ ነው ከሆነ ሚካኤል ኦሊሴ ለቸልሲ እጅጉን የቀረበ ተጫዋች እንደሆነ ተነግሯል። የክሪስታል ፓላስ ተጫዋች ነው። ፈረንሳዊ የ22 ዓመት ተጫዋች ነው። ዘንድሮ በፕሪምየር ሊጉ ጥቂት ጨዋታዎችን አድርጎ በርካታ የግብ አስተዋጽኦችን ካደረጉ ተጫዋቾች መካከል አንዱ ነው። ዳቪድ ኦርነስቲን ስለ ሚካኤል ኦሊሴ ጉዳይ አንዳንድ መረጃዎችን አጋርቷል። ሚካኤል ኦሊሴን የሚፈልጉ ክለቦች ማለትም ቸልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ኒውካስል ለክሪስታል ፓላስ ሄደው ውል ለማቅረብ እየተመካከሩ ነው የሚል ወሬ እየሰማን ነው። ቸልሲ ባለፈው ዓመት በዚህ አንቀጽ ላይ ችግሮች አጋጥመውታል። እናም አሁን ማንም ሊሳሳት አይፈልግም፣ የኦሊሴ ምርጫ እንዳለ ነው። እናም አንድ ክለብ ከክሪስታል ፓላስ ጋር ሲስማማ ኦሊሴ ወደዛ ክለብ ለመሄድ ወይንም ደግሞ በፓላስ ለመቆየት ያኔ ውሳኔውን ያሳልፋል ሲል ነው ቤን ጃኮብስ ይቅርታ ዳቪድ ኦርነስቲን ነው ይህንን መረጃ ያጋራው። ክሪስቶፈር ኢንኩንኩ እናስታውሰዋለን፣ በአረብ ለብዚሽ ቤት እጅግ አስደናቂ የውድድር ዓመትን አሳልፎ ነው ወደ ቸልሲ ወደ ምዕራብ ለንደኑ ክለብ ስታንፎርድ ብሪጅ የመጣው። በመጣበት ዓመት ግን በርከት ያሉ ጨዋታዎች ላይ መሰለፍ አልቻለም፣ ጉዳት ገጥሞታል በተደጋጋሚ። ዘንድሮ የሚጠበቀውን ነገር በማውሪዚዮ ፖቼቲኖ ቡድን ቸልሲ ውስጥ ማሳየት አልቻለም ነበር። በቀጣይ በኤንዞ ማሬስካ ቡድን ውስጥ ምን ያስመለክታል? በርካቶች የሚጠይቁት ነው። ክሪስቶፈር ኢንኩንኩ በአረብ ለብዚሽና በቸልሲ የመጀመሪያ ውድድር ዓመቱን ስንመለከት 30 ጨዋታዎችን በቋሚነት ጀምሮ 21 የጎል ተሳትፎችን ማድረግ ችሏል። ሁለት ጨዋታ በቋሚነት ነው የጀመረው በቸልሲ ቤት፣ በአንጻሩ 3 የጎል ተሳትፎችን ያደረገው። በአንጻሩ ግን በአረብ ለብዚሽ 30 ጨዋታዎች ላይ በቋሚነት ጀምሮ 21 የጎል ተሳትፎችን አድርገው ነበርና ምን ያክል ዘንድሮ እንደቀረ ወይም ደግሞ ጉዳት እንዲጫወት እንዳላደረገው ነው ዘገባዎች የሚያነሱት። ሌላኛው ከቸልሲ ጋር የምናነሳው ጉዳይ በርካቶች የሚወዱት አይነት ተጫዋች ነው። በተለይ የቸልሲ ደጋፊዎች በክለባቸው እንዲቆይላቸው ይፈልጉታል፣ ኮነር ጋላገር። ቸልሲ ለኮነር ጋላገር አዲስ ኮንትራት ሊያቀርብ እንደሚችል ዘገባዎች እየወጡ ነው። ከማውሪዚዮ ፖቼቲኖ ጋር ካላግባባቸው መካከል አንደኛው ተብሎ ይነሳል ይሄ የኮነር ጋላገር ጉዳይ። እነ በሄዳሪ ግባሊና ቶድ በውህሊ ኮነር ጋላገርን የመሸጥ ትልቅ ፍላጎት አላቸው። ምክንያቱም ተጫዋቹ የአካዳሚ ተጫዋች ነው፣ የኮብሃም ምርቅ ነው። ስለዚህ የሚሸጡበት ገንዘብ ሙሉ ለሙሉ እንደ ትርፍ የሚቆጠር ነውና በፋይናንሻል ፌር ፕሌዩ ላይ የዚህ ተጫዋች የሚሸጥበት ገንዘብ ትልቅ ጠቀሜታ ይሰጣቸዋል። ለዛም ነው ኮነር ጋላገርን የመሸጥ ፍላጎት የነበራቸው። ነገር ግን ቸልሲዎች ኮነር ጋላገርን በመሸጥ ላይ ያላቸው አቋምን ለመቀየር እያሰቡ ሲሆን ከአማካዩ ጋርም አዲስ ስምምነት ለማድረግ ጥረት እያደረጉ እንደሚገኙ ነው ዘ ጋርዲያን የተባለው የወሬ ምንጭ መረጃውን ያጋራው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከሊቨርፑል ጋር የተያዙ ጉዳዮችን ለማንሳት ያክል ሊቨርፑል የብሬንትፈርዱን ብሪያንን፣ የፒኤስቪ አይንድሆቨኑን ጆን ባካዮኮ እንዲሁ ደግሞ የሚትላንዱንም ዳሪዮ አስሪኦን ለማስፈረም ምንም አይነት ሙከራ እያደረጉ እንዳልሆነ ነው እየተገለጸ የሚገኘው። ከነዚህ ተጫዋቾች ጋር ስሙ ሲገናኝ ነበር ሊቨርፑል እና አሁን ላይ ግን እነዚህ ተጫዋቾች የማስፈረም ምንም አይነት ፍላጎት እንደሌለው ዘገባዎች ያሳያሉ። በዘንድሮ የክረምት የዝውውር መስኮት ምናልባት ክለቡን ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነበር ሳላህ። ነገር ግን የመልቀቅ እድሉ አሁን ላይ ጠባብ እንደሆነ ተነግሯል። ሞሐመድ ሳላህ በዚህ ክረምት ሊቨርፑልን የመልቀቅ እድሉ ጠባብ ቢሆንም በሳምንት 350 ሺህ ፓውንድ ከሚያገኝና ደሞዝ ቅነሳን ከማይፈልግ ተጫዋች ጋር አዲስ ኮንትራት ለመፈራረም የሚያደርገው ድርድር ግን ቀጥተኛ አይሆንም ብሏል ዳቪድ ላይንች ይህንን መረጃ ሲያጋራ። በሊቨርፑል እየተፈለገ የሚገኘው ኤደርሰን ሀሳቡን ሰጥቷል። አሁን ላይ አታላንታ በጣም ደስተኛ ሆኛለሁ። አሁን ላይ ሙሉ ትኩረቴ ኮፓ አሜሪካ ላይ ነው። በጣሊያን መጫወት እወዳለሁ፣ ነገር ግን የፕሪምየር ሊግ ክለቦች ከፈለጉኝ እዛ መሄድም እፈልጋለሁ ብሏል። አታላንታ የምለቀው እነሱ ከፈቀዱልኝ ብቻ ነው ብሏል ኤደርሰን። ከሊቨርፑል ጋር ስሙ እየተያዘ የሚገኘው ተጫዋች ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራቸው። አሮጊቷ ጄደን ሳንቾ ላይ ፍላጎት እንዳላቸው እየተገለጸ ነው። በተለይም አሰልጣኝ ኤሪክ ቴን ሃግ ከቡድኑ ጋር መቀጠሉን ተከትሎ የጄደን ሳንቾ ጉዳይ እልባት ያገኘ ይመስላል። ከማንቸስተር ዩናይትድ ጋር የመቀጠሉ ነገር ያከተመለት ጉዳይ ነው እና ደግሞ ዩቬንቱሶች
ዩናይትድ ፈልጉታል። ዩቬንቱሶች የማንቸስተር ዩናይትድን አጥቂ የሆነው ጄረን ሳንቾ ላይ ትልቅ ፍላጎት እንዳላቸው የእንግሊዝ ሚዲያዎች ተናግረዋል። አሮጊቷ ዩቬንቱስ ፍሬድሪኮ ኪያዛን ወደ እንግሊዝ ክለቦች የሚልኩ ከሆነ ጄረን ሳንቾን ወደ ክለባቸው የመቀላቀል ሁነኛ ፍላጎት አላቸው ተብሏል። በቦሪሲያ ዶርትመንድ የውሰት ውሉን ያገባደረው ጄረን ሳንቾ በክለቡ ቤትም ተጨማሪ ሌላ የውሰት ውል ሊቀርብለት እንደሚችል የተነገረው ዩናይትድ ለመልቀቅ ዝግጁ የሆነው ጄደን ሳንቾ መዳረሻው ወዴት እንደሆነ ግን እስካሁን ምንም አይነት ፍንጭ እንደሌለ ነው የሚገለጸው። ኤሪክ ቴንሃክ ከኢኒዮስ የቀረበለትን የኮንትራት ማራዘሚያ አሁን ላይ ዝም ብሎ እንደማይቀበለው ነው ዘገባዎች እያሳዩ የሚገኙት። አሁን ላይ ነገሮች የተገላቢጦሽ እየሆኑ ያሉ ይመስላሉ። ቴንሃግ በቀረበለት ኮንትራት ላይ ቆም ብሎ የሚያስብበት ሲሆን በክለብ ውስጥም ኃይል እንዲሁ እንዳለው እንዲሰማው ማድረግ ይፈልጋል። ቴንሃግ ኮንትራቱን ከማራዘሙ በፊት ቡድኑ በደንብ መጠናከር አለበት ብሎ ያስባል። በተለይም ዩናይትድ በጁላይ 24 በአሜሪካ ፕሪሲዝን ከመጀመሩ በፊት ዝውውሮች ሁሉ ነገር እንዲያልቁ ፍላጎቱ አለው። ኤሪክ ቴንሃግ በቅድመ ውድድር ዘመን ዝግጅት ላይ ሀሳቡን ሲሰጥ ልምድ ካላቸው ተጫዋቾች ጋር እናም ከአንዳንድ ወጣት ተጫዋቾች ጋር ጥሩ ጥምረት ይዘን እንጓዛለን። ቡድኑ በተቻለ መጠን ጠንካራ ይሆናል፣ ነገር ግን በኮፓ አሜሪካና በዩሮ የሚሄዱ ተጫዋቾች አይሳተፉም ሲል የተናገረው ቴንሃግ ያልተሰናበተበት አማራጭ ስላጣ ነው የሚሉ ዘገባዎችም ከእውነት የራቁ እንደሆኑ እየተገለጸ ነው። አብዛኞቹ የማንቸስተር ዩናይትድ ተጫዋቾች በአሰልጣኙ ሁኔታ ላይ የነበረው እርግጠኛ ለመሆን መቋጨት እንዳስደሰታቸውና ክለቡ አሁን ላይ ባለው የክረምት እቅድም መንቀሳቀስ እንደሚችል የተነገረው ማንቸስተር ዩናይትድ የኤሪክ ቴንሃግን መሰናበት ያዘገየውም እንደ ጋሬስ ሳውዝጌት ያሉ ተመራጭ ተተኪዎችን እስኪያገኝ ድረስ ነው የሚሉ የጭምጭምታ ወሬዎች ምንም አይነት እውነት እንደሌላቸው ነው ማትላው የተባለው የመረጃ ምንጭ ይህንን ነገር ያጋራው። ቴንሃግ ከአንዳንድ የክለቦች የማንቸስተር ዩናይትድ የክለቡ ስብሰባም ውጭ ተደርጎ ነበር። ቴንሃግ ወደፊት ቆይታው አደጋ ላይ እንደሆነ እየተናገረ በነበረበት ጊዜ ሌሎች እድሎችን አልፈለገም ነበር። አያክስ እሱን ለመቅጠር ከፍተኛ ፍላጎት አሳይቷል። እንዲሁ ባየር ሚኒክም ዝርዝር ውስጥ ነበር። የኤሪክ ቴንሃግ በኦልትራፎርድ መቆየትን ግን መርጧል። ቴንሃግ በዋነኝነትም በክለቡ ስኬታማ መሆን ከምንም በላይ አስቀድሟል። እናም ባለፉት ወራት አንዳንድ ስለ ምልመላና ስለ ተጫዋቾችም አንዳንድ ውይይቶች ልክ እንደ ራፋኤል ቫራን መልቀቅ ያሉ ውይይቶችም ያለ ኤሪክ ቴንሃግ ነው የተካሄዱት። ለ2024-25 የውድድር ዓመት ዝግጅቶች ላይም ከተሳተፈ በኋላ ኤሪክ ቴንሃግ ማንቸስተር ዩናይትድ በቼልሲ ጨዋታ ላይ ከተሸነፈ በኋላ ከአንዳንድ ስብሰባዎችም ውጪ ሆኖ ቆይቶ ነበር። ዘ አትሌቲክ ነው ይህንን መረጃ ያጋራው። አሁን ደግሞ አርሰናሎችን እንመልከት። አርሰናል ሪያን ማኬዶን ሊያስፈርም ነው። አርሰናል ለቼልሲው ተጫዋች ሪያን ማኬዶ ፕሮፖዛል አቅርቧል። አርሰናል ይህንን ተጫዋች ለማስፈረምም ውድድሩን እየመራ ነው። ተጫዋቹ በዚህ ክረምት ቼልሲ እንደሚወጣ ይጠብቀዋል። እስካሁን ድረስ ምርጥ የፕሮጀክት ፕሮፖዛል የመጣው ከአርሰናል ነው። ማኬዶ በዚህ የውድድር ዘመን ለእንግሊዝ ከ16 ዓመት በታችና ከ17 ዓመት በታች የተጫወተ ተጫዋች ነው። ቤን ጃኮብስ በአርሰናል ጉዳዮች ላይ ሀሳቡን ሰጥቷል። አንድ ወጣት የግራ ተከላካይ ይፈልጋሉ። ልክ እንደ ዣሬል ሃቶ የግራ ተከላካይ መጫወት የሚችል የመሀል ተከላካይ ሊሆንም ይችላል። ሚሎስ ኬርኬዝን የተመለከቱት ሌላ ስም ነው። አርሰናልና ቸልሲ እሱ ላይም በጣም ፍላጎት አላቸው፣ ምንም እንኳን ቦርንመስ መሸጥ ባይፈልግም። አርሰናሎች ቤንጃሚን ሼስኮን በአረቢ ለብዚሽ ለመቆየት ከመረጠ በኋላ በአርሰናሎች በገበያው ላይ በመቆየት አላመነቱም፣ ምክንያቱም በእቅዱ ላይ ትልቅ ተጽዕኖ አላሳደረበትም። አርሰናል አሁንም 9 ቁጥር መጨመር ይፈልጋሉ። ነገር ግን በዚህ ክረምት የሚስማማ ሰው ከሌለ አርሰናል እስከ ክረምት 2025 ድረስም በትክክለኛው ሰዓት ትክክለኛውን ሰው ለመግዛትም ይጠብቃሉ ተብሎ ነው የሚነሳው። ነገር ግን በአጥቂ መስመር ላይ ከሚነሱ ስሞች መካከል አንደኛው ነው ቪክተር ኦስሜን። ከፕሪሚየር ሊግ የሚመጡለትን ጥያቄም እየጠበቀ እንደሆነ እየተገለጸ ነው። ወኪሉ ደግሞ ከአርሰናል ጋር ንግግር አድርጓል። የዚህ ሂሳብም እንግዲህ ገና የዝውውር ሂሳቡን ገና አልተነጋገሩበትም። ከአውሮፓ ጥያቄ ካልመጡለት ግን ወደ ሳዑዲ ሊያቀና የሚችልበትም እድል ሰፊ እንደሆነ ነው ናይጄሪያዊ ቪክተር ኦስሜን እየተገለጸ የሚገኘው። ሪያል ማድሪድን እንመልከት። በዩሮ ላይ 15 ጎል ካገባው ስለ ባሎንዶር አስባለሁ ብሏል ዳኒ ካርቫሃል። ስፔናዊው የሪያል ማድሪድ የመስመር ተከላካይ የሆነው ዳኒ ካርቫሃል ስለ ባሎንዶር ሲጠየቅ ምላሹን ሰጥቷል። ባሎንዶርን የምታሸንፍ ይመስልሃል ወይ ተብሎ ነበር። እረ በጭራሽ አስቤውም አላውቅም። ምናልባት ግን በአውሮፓ ዋንጫ 15 ጎሎችን ካስቆጠርኩኝ ስለ ባሎንዶር አስባለሁ ብሏል። ፓሪስ ሳን ጀርሜኖች ቪኒ ጁኒየርን ማስፈረም ይፈልጋሉ። ፓሪስ ሳን ጀርሜን በቪኒሺያስ ጁኒየር ላይ ፍላጎት እንዳላቸው ከወደ ፈረንሳይ የሚወጡ መረጃዎች ይጠቁማሉ። የፈረንሳዩ ኃያል ክለብ ፓሪስ ሳን ጀርሜን በሪያል ማድሪዱ ቁልፍ የግራ መስመር ተጫዋች ቪኒ ጁኒየር ላይ
ፍላጎት አላቸው። ኢምባፔ በነጻ ዝውውር ያጡት ፓሪስ ሳን ዠርሜኖች የእርሱን ቦታ ለመተካት ደግሞ ቪኒ ጁኒየርን ወደ ክለባቸው የመቀላቀል ፍላጎት አላቸው። የስፔን ኃያል ክለብ ሪያል ማድሪድ ግን በበኩሉ ተጫዋቹን የመሸጥ ፍላጎት የለውም ነው የተባለው። ናቾ በክለቡ ይቆያል ብሏል ዳኒ ካርቫሃል። ስፔናዊው የሪያል ማድሪድ ተከላካይ የሆነው ዳኒ ካርቫሃል የቡድኑና የብሔራዊ ቡድን አጋሩ የሆነው ናቾ ፈርናንዴስ በክለቡ ቤት አዲስ ኮንትራትን ይፈርማል ብሎ እንደሚጠብቅ ነው ለጋዜጠኞች በሰጠው መረጃ ላይ የጠቆመው። ምን እንደሚደረግ አላውቅም፣ ነገር ግን ጥርጣሬ አድሮብኛል። የመወሰኛው ጊዜ አለው። እርሱ ለእኛ በጣም አስፈላጊው ተጫዋች ነው። እናም በክለቡ ቤት ይቆያል ብዬ ተስፋ አደርጋለሁ ሲል ነው ዳኒ ካርቫሃል የተደመጠው። የሪያል ማድሪድ የመሀል ሜዳ አማካይ ተጫዋች የሆነው ናቾ ፈርናንዴስ በክለቡ ቤት ለተጨማሪ አንድ ዓመት ለመቆየት ተስማምቷል መባሉ ግን የሚዘነጋ አይደለም። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ናቾ ፈርናንዴዝ ለተጨማሪ አንድ ዓመትም በሪያል ማድሪድ እንደሚቆይ ይፈልጋሉ። ናቾ በዚህ ጉዳይ ላይ እያሰበበት እንደሆነ የተገለጸ ሲሆን የመጨረሻ ውሳኔውን ለማሳወቅም 3 ሳምንታት ብቻ እንደቀሩ ተገልጿል። ከዚህ በተጨማሪ ናቾ በቀጣይ ሳምንት የሚወስነው የመጨረሻ ውሳኔ ባሳለፍነው ሲዝን በዲፖርቲቮ አላቬስ በውሰት ሲጫወት ለነበረውና አሁን ላይ ወደ ሪያል ማድሪድ የተመለሰውን ራፋ ማሪንን የወደፊት ቆይታ እንደሚወስን ሆሴ ፍሊክስ ዲያስ ባወጣው ዘገባ ላይ አመልክቷል። የናቾ ውሳኔ ከራፋ ማሪን የወደፊት እጣ ፈንታ በተጨማሪ ሪያል ማድሪድ ፈረንሳዊውን የመሀል ተከላካይ ሌኒ ዩሮን ለማስፈረምም እያደረገ የሚገኘውን ጥረት ያፋጥንለታል ነው የተባለው። ጀርመናዊው የሪያል ማድሪድ ተጫዋች የሆነ ቶኒ ክሮስ የቤሊንግሃም ዕድሜ እንደሚያጠራጥረው ገልጿል። ከቤሊንግሃም ጋር ለአንድ ዓመት አብሬው አሳልፍ ያለው እናም የሚደንቅ ልጅ ነው። የኳስ ክህሎቱ ያስገርማል። ከሜዳ ውጭ ያለው ባህሪ ልዩ ነው። እናም አንዳንድ ጊዜ የእውነት ዕድሜው 20 ዓመቱ ነው እያልኩኝ ራሴን እጠይቃለሁ፣ ምክንያቱም ከዕድሜው በላይ የበሰለ ልጅ ነው ሲልም ነው የገለጸው። ካርሎ አንቸሎቲ ቲቦ ኩርቱዋ በቻምፒየንስ ሊግ የፍጻሜ ጨዋታ ባሳዩ አስደናቂ ብቃት ተደምሟል። ካርሊቶ በሁለቱ ግብ ጠባቂዎች እርምጃውም ለሁለት የተከፈለ ቢሆንም በዚሁ ክረምት አንድ ውሳኔ ሊያጸና ይችላል። የቅርብ ጊዜ ሪፖርቶች እንደሚያመለክቱት በቻምፒየንስ ሊጉ ፍጻሜ ጨዋታ ላይ በቋሚነት ይሰለፋል ተብሎ ሲጠበቅ የነበረው አንድሪያ ሉኒን አሁን ላይ ቲቦ ኩርቱዋ ወደ አቋሙ በመመለሱ በቡድን ውስጥ ያለው የወደፊት ሚና ስላሳሰበው ከሳንቲያጎ ቤርናቢው ለመልቀቅ እያሰበ መሆኑን ነው አሁን ላይ የሚወጡ መረጃዎች እያመለከቱ የሚገኙት። በከዚህ ቀደም ሪፖርቶች ላይ እንደገለጽንላችሁ መረጃው ከሆነ ሉኒን በሪያል ማድሪድ ቢሮዎችም አዲስ ኮንትራት ቀርቦለታል። ይህም የወደፊት ህይወቱ በሳንቲያጎ ቤርናቢው እስከ 2029 ሊያራዝም የሚችል እድሳት ቢሆንም ነገር ግን ግብ ጠባቂው ኮንትራቱን ስለማደስ አሁንም ላይ እርግጠኛ አይደለም። የሚሆነበት ምክንያት ሪያል ማድሪድ ቲቦ ኩርቱዋን ቁጥር አንድ ምርጫ ማድረጉ ነው። ያንን ግምት ውስጥ በማስገባት የዩክሬናዊው ኮከብ ከክለቡ ለመውጣት እያሰበ ሲሆን በዚህም የፈላጊ እጥረት እንዳላጋጠመው ነው እየወጡ ያሉ መረጃዎች የሚያመለክቱት። በዚህም ማንቸስተር ዩናይትድ እና አትሌቲኮ ማድሪድ ግብ ጠባቂውን ለማስፈረም እየተፎካከሩ ካሉ ክለቦች መካከል ስማቸው ሰፍሯል። አርሰናልም ግብ ጠባቂውን የማስፈረም ፍላጎቱ አለው። ሙንዶ ዲፖርቲቮ ባወጣው መረጃ መሰረት አርሰናል በመጪው ክረምት አንድሪያ ሉኒንን አገልግሎቱን ለማግኘትም ፍላጎት ያለው ይመስላል። የፕሪምየር ሊጉ ክለብ በዚህ ክረምት አዲስ ግብ ጠባቂ ይፈልጋል። እናም ሉኒን በክለቡ ራዳር ላይ ተመራጭ እጩ ሆኖ ብቅ ብሏል። አንድሪያ ሉኒን በተጠናቀቀው የውድድር ዓመት ያሳየው ድንቅ ብቃት ሪያል ማድሪድ 15ኛውን የቻምፒየንስ ሊግ ዋንጫን እንዲያነሳ እገዛ አድርጎታል ቢባል ማጋነን አይሆንም። እንደ ዘገባው ከሆነ አርሰናሎች የሉኒን ሁኔታን በቅርበት እየተከታተለ ሲሆን ግብ ጠባቂ ለማስፈረም ማንኛውንም እድል ካገኙ እንደሚጠቀሙበት ነው ዘገባዎች ያመለከቱት። ሉኒን ከሪያል ማድሪድ ለመልቀቅ ካለው ፍላጎት በተጨማሪ ከአንቸሎቲ ጋር ያለው ግንኙነትም በእጅጉ መሻከሩን ነው የወጡ መረጃዎች የሚያሳዩት። በዚህም ሁሉም ነገር ሉኒን በመጪው የክረምቱ የዝውውር መስኮት ከሳንቲያጎ ቤርናቢው ሊወጣ እንደሚችል የሚጠቁሙ ናቸው። አልፎንሶ ዴቪስ ኮንትራቱን እንዲያደስ ከባየር ሚኒክ የቀረበለትን የቅርብ ጊዜ ጥያቄ ውድቅ እንዳደረገ ነው ከአንዴ ናሴር ትናንትና ማምሻውን የወጣው መረጃ የሚያሳየው። ዘገባው አያይዞም ሪያል ማድሪድ ተጫዋቹን ለማስፈረም 30 ሚሊዮን ዩሮና አንድ ስሙ ያልተጠቀሰ ተጫዋችን ለባቫሪያኖቹ ለመስጠት ማቀዱን ነው ከአንዴ ናሴር እየዘገበ የሚገኘው። የቶትንሃም ከተጫዋቹ ጋር በይፋ ተለያይቷል። ቶትንሃም ከፈረንሳዊው የመሃል ሜዳ ተጫዋች ታንጓይኒ ዶምቤሌ ጋር ያላቸውን ኮንትራት ከስምምነት ማቋረጣቸውን ነው ይፋ ያደረጉት። ያለፈው የውድድር ዓመት በውሰት በቱርኩ ክለብ ጋላት ሳራይ ቤት ያሳለፈው ታንጓይኒ ዶምቤሌ በቶትንሃም ቤት የአንድ ዓመት ውል ይቀረው ነበር። የ27 ዓመቱ ተጫዋች ታንጓይኒ ዶምቤሌ ከአምስት ዓመታት በፊት ከፈረንሳዩ ክለብ ሊዮን በ55 ሚሊዮን ፓውንድ ቶትንሃምን መቀላቀሉ ግን አይዘነጋም።
የቫር ውሳኔ ማብራሪያ ለተመልካቾች ሊቀርብ ነው። በቀጣዩ የ2024 ጀርመን የአውሮፓ ዋንጫ ውድድር ላይ የሚተላለፉ የቫር ውሳኔዎች ለተመልካች ማብራሪያ እንደሚሰጥባቸው ነው የተገለጸው። በተጫዋቹ የሚተላለፉ የቫር ውሳኔዎች ማብራሪያ በጨዋታዎቹ ይቅርታ የሚተላለፉ የቫር ውሳኔዎች ማብራሪያ በስቴዲየሙ የሚገኙ ስክሪኖች ለጨዋታ ተመልካቾች እንደሚገለጽ ነው የተነገረው። በተጨማሪም ጨዋታውን በቴሌቪዥን ለሚከታተሉ ተመልካቾችም በቀጥታ በቴሌቪዥን ማብራሪያው እንደሚቀርብ ተጠቁሟል። ይህ ሂደት ጨዋታውን የሚከታተሉ ተመልካቾች ዳኛው ቫርን ተመልክተው የሚወስኑት ውሳኔ በደንብ እንዲረዱ ያግዛል ተብሎ ነው የሚጠበቀው። ዩቬንቱስ በይፋ አሰልጣኝ ሾሟል። በውድድር ዓመቱ መጨረሻ ከአሰልጣኝ ማሲሚሊያኖ አሌግሪ ጋር የተለያየው የጣሊያኑ ክለብ ዩቬንቱስ አዲስ አሰልጣኝ በኃላፊነት መሾማቸው ይፋ ተደርጓል። ዩቬንቱስ የቀድሞ የቦሎኛውን አሰልጣኝ ቲያጎ ሞታን ነው በሶስት ዓመታት ኮንትራት በኃላፊነት መሾማቸውን በይፋ ያስታወቁት። አሰልጣኝ ቲያጎ ሞታ ከሹመቱ በኋላም እንደ ዩቬንቱስ ባለ ትልቅ ክለብ አዲስ ምዕራፍ መጀመሬን ተደስቻለሁ። እምነታቸውን ስለሰጡኝም አመሰግናለሁ። እኔም ያለኝን ሁሉ እንደምሰጥ አረጋግጣለሁ ብሏል። አስተን ቪላ የፊሊፕ ኩቲኒዮን ኮንትራት ሊያቋርጥ ነው። አስተን ቪላ የብራዚላዊውን የመሃል ሜዳ ተጫዋች ፊሊፕ ኩቲኒዮን ኮንትራት ለማቋረጥ በንግግር ላይ መሆናቸው ተገልጿል። ያለፈውን የውድድር ዓመት በውሰት በኳታሩ ክለብ አልዶ ሃይል ያሳለፈው ፊሊፕ ኩቲኒዮ በአስተን ቪላ ቤት እስከ 2026 የሚያቆየውን ኮንትራት አለው። የ32 ዓመቱ ተጫዋች ፊሊፕ ኩቲኒዮ በቀጣይ ወደ ቀድሞ ክለቡ የብራዚሉ ክለብ ቫስኮ ዳጋማ ለማምራት በንግግር ላይ መሆኑን የተዘገበው። ፈርናንዶ ሳንቶስም በኃላፊነት ተሾመዋል። ፖርቱጋላዊው አሰልጣኝ ፈርናንዶ ሳንቶስ የአዘርባጃን ብሔራዊ ቡድን ዋና አሰልጣኝ በመሆን ነው በኃላፊነት መሾማቸው ይፋ ተደረገው። የ69 ዓመቱ አሰልጣኝ ፈርናንዶ ሳንቶስ በቅርቡ ከቱርኩ ክለብ ቤሽክታሽ አሰልጣኝነት መሰናበታቸው አይዘነጋም። ከፖርቱጋል ብሔራዊ ቡድን ኃላፊነት መነሳት በኋላ የፖላንድ ብሔራዊ ቡድን እንዲሁ ደግሞ ቤሽክታሽ አሰልጣኝ በመሆን የተሾሙት የነበሩት አሰልጣኝ ፈርናንዶ ሳንቶስ በኃላፊነት ብዙም ሳይቆዩ ተሰናብተዋል። ያነጋገረኝ ክለብ እንኳን ባለመኖሩ አዝኛለሁ ያለው ደግሞ ማውሪሲዮ ሳሪ ነው። ከላትሲዮ ጋር ከተለያዩ በኋላ ያለ ኃላፊነት የሚገኙት ጣሊያናዊው አሰልጣኝ ማውሪሲዮ ሳሪ በዚህ ክረምት ምንም አይነት የጣሊያን ክለብ ለአሰልጣኝነት እንዳልፈለጋቸው ገልጸዋል። ከጣሊያን ክለቦች ምንም አይነት የአሰልጣኝነት ጥያቄ ስላልቀረበልኝ ትንሽ አዝኛለሁ ያሉት አሰልጣኝ ማውሪሲዮ ሳሪ ከማነጋገር እንኳን የፈለገ ክለብ የለም፣ ይህንም እንኳን አልገባኝም ነበር ብለዋል። አሰልጣኝ ማውሪሲዮ ሳሪ በንግግራቸው በዚህ ዓመት ኤሲ ሚላን ወይም ፊዮረንቲናን የማሰልጠን ፍላጎት እንደነበራቸውም ነው የገለጹት። የቢጫ ካርድ ሕግ ተሻሽሏል። ዩኤፋ በቢጫ ካርድ ላይ በተመለከተ አዲስ የቅጣት ሕግን እያወጣ ነው። ይህም ሕግ ዳኛው አምበል ከሆነ ተጫዋች ውጪ የሚያናግር ከሆነ ቢጫ የመመልከት ግዴታ አለባቸው። ይህ ማለት ዳኛው ማናገር የሚችሉት አምበሎች ወይም ደግሞ በአምበሉ በኩል የተሾመ ተጫዋች ነው እንጂ ከዛ ውጪ ዳኛን እያዋከቡ ማናገር ለቢጫ ካርድ እንደሚያጋልጥ ነው አዲሱ ሕግ ያሳወቀው። ባሎንዶርን ማሸነፍ የኔ ህልም ነው ብለዋል ኬሊያን ኢምባፔ። ባሎንዶርን ማሸነፍ እንደሚፈልግ ነው የገለጸው። በእግር ኳስ ውስጥ ማሳካት ከምፈልጋቸው ክብሮች ውስጥ አንዱ ባሎንዶር ነው። በአውሮፓ ዋንጫ ከፈረንሳይ ጋር ዋንጫ የምናሳካ ከሆነ የማሸነፍ ይመስለኛል ሲልም ተደምጧል። የኢያማትሰን አባት አስደናቂ ስራን ሰርተዋል። ሰኞ ማታ ከግሪክ ደሴት ማይኮኖስ የባህር ዳርቻ በጀልባ ላይ እረፍቱን እያሳለፈ ነበር። በድንገት ዲዮንግንና ኮፕ ሚያርስ መጎዳታቸውን ተከትሎ ኢያማትሰን የዩሮ 2024 ለኔዘርላንድ ከኮማን ጥሪ ደረሰው። ይህንን የሰሙት የማትሰን አባት የተጫዋቹን የእግር ኳስ ጫማውን እና ሌሎች የግል ቁሳቁሶቹን የስድስት ሰዓት የመኪና ጉዞ በማድረግ ወደ ጀርመን በማቅናት ለማትሰን ያለበት ድረስ አድርሰውለታል። አባትየው ይህንን ያደረጉትም ኢያማትሰን እንዳይደክም በማሰብ እንደሆነ ተነግሯል። የዚህ አባት ስራ እጅግ በበርካቶች አስደናቂ ተብሎለታል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት መረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርገን አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።